የገነነ ግን ደሞ የከሰመ የእግር ኳስ ስምን ለመመለስ ደፋ ቀና ምትል ከተማ ድሬዳዋ የቀደመ እግር ኳስ ሃያልነቷን ለመመለስ አይረሴ ጊዜያትን ወደ ኋላ ትታለች። ሲሚንት፣ ባቡር፣ ኮተን፣ ቅዱስ ሚካኤልና ሌሎች በኦኔ ሌሉ ትዝታዎችን ዋል። ናሽናል ሲሚንት ከፈረሱት ባቡርና ኮተን ቀድሞ ሕያውነቱን መልሶ ካገኘ አራተኛ ዓመቱ ላይ ይገኛል። በዲቪዚዮንና ብሔራዊ ሊግ ተሳትፎችን አድርጓል። ከወዲሁ ተስፋ የሚያሰጡ ግኝቶችንም ለኢትዮጵያ ብሔራዊ ቡድን ማበርከቱን ጀምሯል። ዳዋ ኦቲሳ፣ ማታይዶልና ኦኒዮችሎ ከድሬው ናሽናል ሲሚንት ተሸጋግረው የኢትዮጵያን ብሔራዊ ቡድን መለያ መልበስ ችለዋል። በ2007 ቡድኑ በኢትዮጵያ ብሔራዊ ሊግ ለመሳተፍ በዝግጅት ላይ ይገኛል። ከምንም በላይ ግን ቅድሚያ የሰጠው በታዳጊዎች ላይ መስራት ነው። ከዋናው ቡድን በተጨማሪ ለሌሎች አርአያ በሚሆን መንገድ በየዓመቱ 20 ታዳጊዎችን አቅፎ በስልጠና ይደግፋል። ይህ በምስራቁ አካባቢ ካሉት ቡድኖች ልዩ ያደርገዋል። ሻውል ኃይሌ በድሬዳዋ ጨርቃጨርቅ 12 ዓመታትን ተጫውቶ የ1975ን የኢትዮጵያ ሻምፒዮናን አሳክቷል። አሁን የድሬዳዋ ሲሚንት ወጣቶችን ያሰለጥናል። የድሬዳዋ እግር ኳስ ትንሳኤ በዚህ መንገድ ካልሆነ በሌላ አይገኝም የሚላል። ምን ጊዜ መሰረት ነው? እንደውም ቢቻል ሲም መኖር አለበት። በድሮ አይነት አካሄድ ድሮ ከትምህርት ቤት ያደርጋል ተጫዋች። ሁሉም ትምህርት ቤት ያረገጥ የለም የግዴታ ቢይዛል። በእርግጥ ኢኮኖሚ በአሁኑ ሰዓት ብዙ ነው። በዛን ጊዜ ተጫዋቹ ራሱ በፍላጎት ተነጋግሮ ከሰፈር ነው እኮ የሚጀምረው። ሰፈር ያዋጣል ገንዘብ፣ ቲሸርት ይገዛል፣ ይጫዋታል፣ ወደ ቢ ይገባል። ኮተን ቢ፣ ሲሚንት ቢ፣ ባቡር ቢ። ድሮ በክልላችን እኛ እንኳን እዚሁ ያለ ነው በሙሉ ሁሉም ቢ ያላቸው። ስለዚህ አሁንም ቢሆን ቢው ላይ ከተሰራና በትምህርት ቤት ከተሰራ ለውጥ ይኖራል የሚል ግምት አለኝ። ድሬዳዋ ያጣችውን የወጣት ተተኪዎች ችግር ለመቅረፍ የረጅም ጊዜ ስራዎች ለመስራት ልክ እንደኛው መሰል የሆኑ ክለቦች ጋራ ለመነጋገር እቅድ ይዘናል እና እነዚህ ወጣቶችን በየአቅጣጫው በተጠባባቂ ቡድን በማስገባት እና ደግሞ በክለብ ውስጥ መመዘገብ ያልቻሉትን ደግሞ በየአካባቢያቸው ባሉ በማዋቀር የድሬዳዋን ችግር የድሮ የነበረውን የተኪ ችግር ለመቅረፍ አስበናል። ለእኛ የሚያደርገው ትኩረት ከአሰልጣኞች የድጋፍ ነገር ሁሉ ነገር አሪፍ። ምንም ሰፈር ውስጥ ምንም ፕሮጀክቱ ምንም የለም በአሁኑ ሰዓት ድሬዳዋ ውስጥ ማለት ነው። እና ናሽናል ይህን አስቦ ሰብስቦናል እና የማደግም ተስፋ ምናምን ስላለን በጣም አሪፍ ነው መሰብሰባችን ማለት ነው። ናሽናል ድሬዳዋ ውስጥ አሪያ ሊሆን የሚችል ነገር እየሰራ ነው ያለው ብዬ አስባለሁ። ወጣቱም ካልባሌ ቦታ ከተለያዩ ቦታ ከመዋል እዚህ ሰብስቦ ብዙ ይህን እድል ያገኙ ሰዎች አሉ፣ ወጣቶች እንደኛ እና የናሽናልን አሪያ ሌሎችም ተስፋ አድርገው ማለት እንደ አሪያ የተውት መስራት የሚችሉበትን ነገር ነው የማስበው። እነዚህ ወጣቶች የነገው ተስፋ መሆናቸውን በማመን በየጊዜው ልምምዳቸውን ይሰራሉ። ነገር ግን ተመሳሳይ አቻ የታዳጊ ክለብ ባለመኖሩ ችሎታቸውን በውድድር አይፈትኑም። ውድድርማ እንደ አዲስ አበባ እንዳሉት ቲም ቢዎች ከቢዎች ጋር ዙሪያ ያህል ነገር ቢኖር የተወሰነ አሪፍ ነው። ራስን አቋም መለኪያ ይሆናሉ ብዬ አስባለሁ። እኔ እርግጠኛ ነኝ ውድድር ቢኖር አሁን ለምሳሌ በእኛ በሱፐር ሊግ ማን ነው ብሔራዊ ሊግ ወደ ስድስተኛ ምድብ አለ ካሉት ውስጥ ጅጅጋ ጨምሮ ስድስታችን አንዳንድ ቡድን ቢኖረን ሁለት ዙር ቢጫወት እነዚህ ልጆች 10 ጌም በላይ ያደርጋሉ ማለት ነው። ያ ማለት ደግሞ በየአመቱ አንድ ልጅ አለ የምታስበው አራትና አምስት ልጅ እንደሚያድግልህ ነው። ምክንያቱም ትሬኒንግ ብቻ ሰጥተው የትም አይሄድም፣ መሰልቸት አለ። ግን ጌም ካለ ልጆቹ በየጊዜው ሌሎች ሰዎችም የሚያዋቸው እኛ ለናሽናል ብቻ እኮ አይደለም ናሽናል ሲሚንት ብቻ ሳይሆን ሌላም ክለብ እኮ ከፈለጋቸው ልንሸጣቸው እንችላለን። አላማው አስፍተን ነው የምናየው። ትልቁ ነገር ግን አሁን እንደው ፌዴሬሽኑም ቢሆን ማንም ተባብሮ ይሄን ውድድር ቢያደርግልኛ ተዘዋዝሮ እንኳን ባይቻል በክልል በአንድ ቦታ ላይ ውድድር ቢደረግልን ትልቅ እድገት አለ። በዛ ትሬኒንግ ብቻ ብታደርግ ይሰለችባል። ነገም ትሬኒንግ ስትል ይሰለቻል። ግን ጌም ካለ እሁድ ጨዋታ አለ ብለህ ስታሰራ የምታሰራቸውም ነገሮች ፕላን ኑሯቸው ለጨዋታ ለውድድር ስለሚያስቡ ልጆቹም እናድጋለን ብለው ነው የሚያዩት። በቅርቡ ከሌሎች ክለቦች ጋራ የቴክኒካል ስታፋችን ለመነጋገርና እነዚህ ወጣቶችን በምን መልክ ነው አንድ ውድድር እንዲኖራቸው ማድረግ መስራቱ ብቻ ሳይሆን ከሚመለከተው አካል ጋር በመነጋገር ውድድር እንዲኖራቸው ለእንትኑ ማጣፈጫ እንዲሆን ለዝግጅቱ
ዋናው ቡድን በብሔራዊ ሊግ ምስራቅ ዞን ተሳታፊ ነው። የዘንድሮ ዝግጅቱ በዋና አሰልጣኝ ወርቁ ደርገባና በመከተሉ ስሞን አባይ ተመርቷል። የቡድኑ አባላትም የተሻለ ወደፊትን ከናሽናል ሲሚንቶ ጋር ያስባሉ። በጣም ደስ ይላል፣ ምክንያቱም በልምድ ባላቸው አሰልጣኞች ነው የምንሰራው። እንዲሁም ስሞን ጥሩ በኢትዮጵያ ፕሪሚየር ሊግ ውስጥ ጥሩ የኳስ ክህሎት ያላቸው በእነሱ መሰልጠናችን ደግሞ በጣም ጥሩ ያደርጓል ብዬ ገምታለሁ። ዘንድሮ ጥሩ ነገር እናገኛለን ብዬ ገምታለሁ። ድሮ አመት ካቻም ነው ያጣነውን የአስር ውስጥ ገብተን የባህር ዳር የሚል ፕሮባቢሊቲ አሁን ለማስፋት አሁን ወደ ሶስተኛ ወራችን ይዘናል። ጥሩ ትሬኒንግ ሰርተናል። እስካሁን ዝግጅታችንም እየጨረስን ነው። አንድ ያሰብነው ነገር ምንድን ነው? ካለፈው አመት የተሻለ ቡድን ይዘን የተሻለ ተፎካካሪ ሆነን ጥሩ ውጤት ለማምጣት ነው እያሰብን ያለ ነው እና ዝግጅቱም ከሞላ ጎደል ጥሩ ነው። ድሬዳዋ በፕሪሚየር ሊግ ተወካይ አልባ ነች። ለዚህ ጥያቄ መልስ ለመስጠት አራት ቡድኖችን በብሔራዊ ሊግ ታሳትፋለች። ድሬዳዋ ከነማ፣ ድሬዳዋ ፖሊስ፣ አየር ኃይልና ናሽናል ሲሚንቶ በ2008 ምስራቁን ክፍል በትልቁ የኢትዮጵያ ፕሪሚየር ሊግ ለመወከል እየተዘጋጁ ነው። የድሬዳዋ ከተማ አስተዳደር በግል ተነሳሽነት ወደ ስፖርቱ የሚመጡ ባለሀብቶችን በመደገፍና በማበረታታት የናሽናል ሲሚንትን አርአያ እንዲከተሉም አቅጣጫ አስቀምጧል። አቅጣጫው ጋር ማስተካከል የሚገባንና እያስተካከልን ያለ ነው የህዝባዊ መሰረት እንዲኖረው። አሁን ብዙ ኢንዱስትሪዎች አሉ። ድሮ ላይ ድሬዳዋ ኮቶን አለ፣ ባቡር አለ፣ እንዲህ በተለያዩ ኢንቨስትመንትሮች ኢንዱስትሪዎች እና በካምፓኒዎች ስም ታክፈው ብዙ ውጤት የሚያስገኙበት ሁኔታ ስለነበር አሁን ጀምረናል። ሲሚንቶ ፋብሪካዎች አሉ፣ ብዙ ትላልቅ፣ ወደ አራት የሚሆኑ ትላልቅ አሉ ድሬዳዋ ላይ። አሁን ናሽናል ሲሚንት ዋናው ትልቁ እሱ ነው። እሱ አንዱን ይዞታል በራሱ ይሄድን ያለው። ሌሎችም እየተነጋገርን ያለ ነው ከባለ ሀብቶች ጋር። የናሽናል ሲሚንቶ ቡድን ምክትል ፕሬዚዳንት አቶ ያሬድ ታደሰ ክለቡ የጀመረውን አካሄድ አጠናክሮ እንደሚቀጥልም ይገልጻሉ። እንግዲህ እኛ ከመጀመሪያ ክለቡም ሲጀመር ትልቁ ዓላማ አድርገው የተነሳው የድርጅቱ ባለቤቶችም ባለምርቶችም ትልቅ ዓላማ ተደርጎ የተነሳው ምንድን ነው? አንደኛው ለድሬዳዋ አካባቢ ማህበረሰብ አንድ የስፖርት እድል፣ የመዝናኛ እድል ከማመቻቸት አኳያ፣ ሁለተኛው ደግሞ በአካባቢ ያሉ ልጆች በስፖርት ውስጥ ተሳትፎ ንቃት ተሳትፎ በማድረግ ጤናማ ትውልድ ከማፍራት አኳያ የራሳችን አስተዋጽኦ ለመወጣትና ሶስተኛው ለሀገሪቱ ብቃት ያላቸው ታዳጊዎችን ለሀገሪቱ ፉትቦል፣ ለሀገሪቱ ኳስ የማበርከት አላማ አድርገን የተነሳ ነው። ከዚህ አኳያ እንግዲህ ከባለፈው አመታት የሚሆን በዚህ አመት ጠንክረን እየሰራንበት ያለው ጉዳይ ታዳጊዎች ፕሮጀክት በዋናነት ይዘን እየሰራን ያለ ነው። 20 ልጆችን ይዘን በየአመቱ ወደ ዋና ቲም የሚያድጉና ብቃት የላቸውን እየቀነስ በየአመቱ በቋሚነት 20 ልጆች ይዘን እየተንቀሳቀስ እንገኛለን። ከዚህም አኳያ በዚህ አመት 6 የሆኑ ልጆች ወደ ዋናው ቲም ከተስፋ ቡድናችን አሳድገናል።